አስከረቡ እየቀረበ ስለሆነ ወደ ምግለባለ እናትናቴዎስ የነቄርሎስ የነዲዮስቆስ እምነትችናትና የፈሰሰው ደም ያጠነክረናል። ማይዘባችሁን ከእንግዲህ በኋላ ባንኮኒ ላይ እንዳትታዩበት ኦርቶዶክስን መልቀበላችሁ ወጡ አንደኛ ፍራጌት ሰማታት ከአንደኛ ስለሆነ ዛሬ እንግዲህ ምናልባት እናችሁን እንደምታዩ እነዚህ ቅዱሳን ወንድሞቻችን በክብር ለመቀበል እነዚህ ቅዱሳን ወንድሞቻችን በክብር ለመቀበል አንዳንዴ ቢጣ ቀይ ቢሆኑ ወላዱ ለእግዚአብሔር ዘመቱ ታዲያታ አለም ለዓለም ኃጢአት የሚቀበለው ጌታ የእርሱን ግን የተቀበሉ ናቸውና ወጣቶች ወደኋር ከፈት ከፈት ያሉልን እንባችን ሳይሆን ዛሬ በዝማሬና በዘመናት እግዚአብሔር ነው የምንሸኛቸው። እግዚአብሔር የተመሰገነውን እንግዲህ ቤተክርስቲያን ልጆች እንዳሏት አይተናል። ወጣቶች አስተባባሪዎች እባካችሁ ከፈት ከፈት ያሉልን ይህ ድምፅ እንግዲህ ለሁላችሁ እየተሰማል። Señor,
አንድ ጊዜ አይ ለምን ሰላም አይ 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 ሰ